ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የቡነ ቀላ አሰራርን ነው። ለቡነ ቀላ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ። አሁን አሳያችኋለሁ። ተገርድኮ የተከተፈ ዝንጅብል፣ የደቀቀ ጨው፣ ጥቁር አዝሙድ ቅመም የተፈጨ፣ ኮረሪማ ቅመም የተፈጨ፣ የተነጠረ ቅቤ፣ የገብስ ቆሎ፣ ዘይት፣ ድፍን ቡና። እነዚህ ናቸው የሚያስፈልጉት። እንግዲህ ቡነ ቀላ ያሰኘበት ምክንያት ድፍን ቡናና ገብሱን አንድ ላይ መቀላቀልና በተጨማሪም ማጣፈጫ ቅመሞችንና ቅባቶችን መጨመር ነው። የነዚህ ውህድ ነው ቡነ ቀላ ሊያሰኘው የሚችለው። ስለዚህ ድፍን ቡናን ለቡነ ቀላ በምንመርጥበት ጊዜ ካለ ጊዜው ያልተቆረጠና ፍሬው ሙሉ የሆነ መሆን አለበት። እንደገና በላዩ ላይ ከቡናው የተለየ ለዚህ ለቡና ቀላ መስሪያ የማይሆን ካለ በሙሉ ይለቀማል። ይሄ ነው። ለምሳሌ ይሄንን በእጄ ይዤዋለሁ ላሳያችሁ ብዬ ነው። ብዙ የለውም ተለቅሟል። አሁን ይቺ ሙሉ ናት ብዬ መርጫታለሁ። ምክንያቱም ካለኝ የቡና መሃል ነው ለቀምኩት። ስለዚህ ይቺ እንጨት አስፈላጊ ስላልሆነች እንደዚህ እንቆርጣለን ማለት ነው። እና ይቺንም እንደዛው እንደዚህ አድርገን ነው በሙሉ የምናጸዳው ማለት ነው፣ ቆሻሻ ነገሮችን ሁሉ። የሚቀጥለው ዝንጅብሉ ነው። ዝንጅብሉ አከታተፉ ጎረድ ጎረድ መሆን አለበት። ምክንያቱም ከቡናው ጋር ሲጠበስ እንዳይቃጠልና እንዳይበላሽ ማለት ነው። የሚቀጥለው ስለ ቅቤ ነው። ቅቤ በተነጠረም ባልተነጠረም ቅቤ መጠቀም ይቻላል። እኔ ግን ያለኝ የተነጠረ ቅቤ ስለሆነ በዚህ እጠቀማለሁ ማለት ነው። ቀጥሎ ደግሞ የገብስ ቆሎ ነው። የገብስ ቆሎ ተስተካክሎ የተቆላ መሆን አለበት። ገብስ ብቻውን ከሌላ ነገር ጋር ያልተቀላቀለ መሆን አለበት። እኔ የማውቀው እሱን ነው። እና አንድ ላይ የተቀላቀለ የሚሰራ ከሆነ የምታውቁ ሰዎች አብራችሁ መስራት ትችላላችሁ። እኔም እንግዲህ እማራለሁ ማለት ነው። እና እነዚህ ናቸው። አሁን ወደሚቀጥለው ስራ እንሄዳለን። ተከታተልን። ቡናው መቀቀል ስላለበት መጀመሪያ ውሃ ጥጃለሁ፣ ጊዜ ለመቆጠብ ማለት ነው፣ ፈልቶ እንዲጠብቀኝ። ስለዚህ ጨው ጨምራለሁ። ካነሰ በኋላ ይስተካከላል። እሺ፣ አሁን ቡናው መታጠብ አለበት። እሺ፣ አሁን ቡናውን በደንብ አጥቤዋለሁ፣ እጨምረዋለሁ ማለት ነው። አሁን እስከሚበስል ድረስ መቀቀል አለበት። ውሃ እንኳን ካነሰ ይጨመራል። በጣም ኃይለኛ ነው። እሺ፣ እያየሁት ነው። ውሃውን ሊመጥ ደርሷል። አሁን በአሁን በሰለ ማለት አይቻልም፣ ገና ነው። እጨምራለሁ ማለት ነው። ሙቅ ውሃ ከጎን አለኝ። ክድን አድርጎ ማብሰል ማለት ነው። ቡነ ቀላው በስሏል። በጣም ነው ጊዜ የሚወስደው። ይሄ 1 ሰዓት ነው የፈጀብኝ። ለመብሰሉ ማረጋገጫ በጥርስ ነው ነከስ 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 እያደረጋችሁ የምታዩት። ከቆዳውና ከስር ያለው ለስለስ ሲል በቃ በቅቶታል ማለት ነው። እንግዲህ
ማጠንፈፍ ያስፈልጋል። ካሁን በኋላ አጠነፍፍና ወደሚቀጥለው ስራ እንሄዳለን ማለት ነው። እና መጀመሪያ እሳቱን ማጥፋት አለብኝ። እና ይኸውላችሁ ይሄኛው ጠፍ ብሎ ይጠብቀኛል ማለት ነው። እኔ አዘጋጃለሁ ለመጥበስ። እሺ አሁን ድስቱን ሰምቷል። ቀጥሎ የሚሰራውን ስራ እንሰራለን። መጀመሪያ ዘይቱን ከመጨመሬ በፊት ምን ያህል ዘይት እንደሚበቃኝ ለመገመት የተቀቀለውን ቡና እጨምራለሁ ማለት ነው። እስቲ ላስተካክለው። በዛውም ውሃው መጠጥ ይላል ሲስስስ እንዳይ። አሁን ዘይቱ ይበቃዋል፣ ፈልቷል ማለት ነው። ስለዚህ ይሄንን እስከሚበስል ድረስ መጠበስ ስላለበት እየጠበስኩኝ እቆያለሁ። ጠብቁኝ። ቡና ቀላውን መጥበስ ከጀመርኩ 15 ደቂቃ ሆኖታል። አሁን ይበቃዋል፣ ቀምሼዋለሁ ማለት ነው። እና እሳቱን እቀንሳለሁ ጅንጅብሉን እስከምጨምር ድረስ። ጅንጅብሉን ቀደም ብዬ ያልጨመርኩበት ምክንያት የቡናውና የዘይቱ ሙቀት ኃይለኛ ስለሆነ ጣዕሙን እንዳያቃጥልብኝ ብዬ ነው። ስለዚህ አሁን ጅንጅብሉን እጨምራለሁ። ይኸውላችሁ በደንብ ካሁኑ ጨምደድ አድርጎታል። ስለዚህ ለትንሽ ጊዜ አማስልና ይበቃዋል ማለት ነው። ተከታተሉኝ፣ ቆይ አትሄዱ። አሁን እሳቱ ይጠፋል። ስለዚህ ይሄን እያማሰልኩኝ ቡና ቀላአ እኔ ስሰራ ማለት ነው። ብዙ ጊዜ ከቆሎ ጋር ለመብላት እኔ ጥርሴ ያስቸግረኛል። እንደ ልብ እንዲታኘክ ስለምፈልግ በብዙ መንገድ ሞክሬዋለሁ። ይሄንን ቀቅዬ ነው የሰራሁት ማለት ነው። ሌላውን ደግሞ ልክ እንደ ቡና እጥብ አረግና እቆለዋለሁ። ከዛ በኋላ በዘይት ይጠበሳል፣ ከተፈለገም በቅቤ ይጠበሳል ማለት ነው። እና እንደዛ ማስተካከልና ማድረግ ይቻላል። ሰው እንደተመቸው መስራት ይችላል። እና አሁን ይጠለላል። ወደ ማጥለል እሄዳለሁ። አሁን ጅንጅብሉ ይበቃዋል። እና ጅንጅብሉና ዘይቱ ቡናው መለየት መቻል አለባቸው። አሁን ዘይቱ ጥንፍፍ እንዲል እዚህ ይቆያል። የሚቀጥለውን ስራ እሰራለሁ። ጠብቁኝ። አሁን እንግዲህ ለሶስተኛ ጊዜ ድስት ጣድን ማለት ነው። አንደኛ ለመቀቀል፣ ሁለተኛ ድፍኑን ቡና ለመጥበስ፣ ሶስተኛ ደግሞ አሁን ቡናውንም ቆሎውንም ሁሉንም ቅመሙንም ለመቀላቀል ማለት ነው። ስለዚህ አሁን ይሄ እሳቱን እስከ መጨረሻው ትንሹ ድረስ አድርጌ ከፍቼዋለሁኝ። ትንሽ ግሏል ድስቱ። ስለዚህ መጀመሪያ ቅቤ ጨምራለሁ። እያየሁ ካነሰ ጨምራለሁ። ይበቃል አሁን። አሁን ኮረሪማ ቅመም ዱቄትን እጨምራለሁ ማለት ነው። እንግዲህ እንደ ቆሎውና እንደ ቡናው ብዛት መጠኑን የምናደርገው
ይበቃል። ይሄ ደግሞ ጥቁር አዝሙድ ቅመም ዱቄት የተፈጨ ነው ማለት ነው። ስፈጨው እንዲደቅልኝ ብዬ ትንሽ ኮረሪማ ጨምሬያለሁ እና ቅባታማ ስለሆነ ስለሚያስቸግር ምንጊዜም ቢሆን ሲፈጭ ወይ ሲወቀጥ ትንሽ ኮረሪማ ማድረጉ ይጠቅማል። ይህንንም ትንሽ አሁን ጨው እጨምራለሁ። ቅድም የጨመርኩት አይበቃም። አሁን እሳቷን ትንሽ ጨመር አረግና አማስላለሁ። ቅመሟ ትንሽ ጠበስ እንድትል ይበቃል። አሁን ይበቃዋል። ብዙ መቃጠል የለበትም። እዚህ ጋር ይኸውላችሁ አሁን ይሄ ቡና ይሄ ነጣ ነጣ ይቺ ጠቆር ጠቆር ያለች አለች። እኔ በተቻለ መጠን እኩል የሆነ ቡና ለመምረጥ ሞክሬያለሁ ማለት ነው። ግን ሲጠበስ ከስር ያለው ፍሬ የተለያየ ላይሆን ስለሚችል እኩል ላይበስል ይችላል እና ቡና ስትመርጡ በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። እና አሁን ይሄን እጨምራለሁ። ዝንጅብሉ አይወጣም፣ አብሮ ነው የሚበላው። ጣዕሙ ይጣፍጣል። ትንሽ እጠብሰዋለሁ። ቅቤው ቡናው ውስጥ እንዲገባ ከሽ ከሽ እንዲል በዘይት ቢጠበስም እንደገና በቅቤው ትንሽ ስለምጠብሰው ቆንጆ ነው የሚሆነው። ብዙም አልቆየሁበትም። ቶሎ እሳቱን መቀነስ አለብኝ፣ እንዳይቃጠል መጠንቀቅ አለብኝ አሁን። ስለዚህ የሚቀጥለው ምንድነው? ገብሱን ነው የምጨምረው፣ ወይም የገብሱን ቆሎ ጨምራለሁ። አሁን በስ አደርገዋለሁኝ። የገብሱም ቀዝቀዝ ስለሚል ይሙቅ፣ እንገናኛለን። አሁን ቅቤ ነው የምጨምረው። ምክንያቱም የመጀመሪያው ቅቤና ያሁኑ ጣዕሙ ለየት ይላልና፣ ስለዚህ ይህንን እጨምራለሁ። እንግዲህ የቡና ቀላው ውበቱ አንዱ የቅቤው ብዛት ነው። እስከነ ቅቤው ፉትም እየተደረገ ነው የሚበላውና ቅቤው በርከት ማለት አለበት። ካሁን በኋላ የድስቱ ሙቀት ይበቃዋል። ስለዚህ እሳቱን አጠፋለሁ። ገበታ ላይ እንገናኛለን ማለት ነው። ቡና ቀላችንን ሰርተን ጨርሰናል። እንግዲህ ያምራል። እንደኔ እይታ ምንድነው ቡና እና የቆሎ መጠን፣ ቡናው ትንሽ ቆሎ ብዙ መሆን አለበት። ከተፈለገ ግን ተመጋቢው እንደ ፍላጎቱ ስለሆነ ቡናውን እንደዚህ በርከት ማድረግ ይቻላል። ዋናው አሰራሩን ማወቅ እንጂ መጨመር መቀነስ ይቻላል ሙያ ላይ እና ይሄን ይመስላል። የገበታ አቀራረብ ስርዓት አለው። የገበታ አቀራረብ ስርዓት በኩባያ ወይም ደግሞ በስኒ ነው የሚሰጠው። ለገበታ በሚቀርብበት ጊዜ ወይ ለተመጋቢ በሚቀርብበት ጊዜ ቅቤውና ቡነቀላው ወይም ቆሎ አንድ ላይ ይያዛል ከቅቤው ብዛት የተነሳ እና አብሮ ዛቅ ይደረግና እንዲሁ መብላት ሳይቀልጥ መብላት የሚፈልግ እንዲሁ ይበላል።
አይ መቅለጥ አለበት ብሎ እስከነ ቅቤው መብላትና ፉት እያደረገ ማኘክ የሚፈልግ ሰው በዛ መልኩ አድርጎ መመገብ ይቻላል። የቡነ ቀልአ መስሪያ ቃለሁ እኔ ባለኝ እቃ ነው የሰራሁት። በሸክላ ድስት ነው የሚሰራው። ቅድም እንደነገርኳችሁ በቅቤም ይጠበሳል፣ ተቆልቶም ተጠብሶ ይሰራል፣ እንደኔም ይሰራል። ግን በሸክላ እቃ ነው የሚቀመጠው። ደግሞ በቅል ነው። የቡነ ቀልአ የሚቀመጥበት ቅል ቤቱ እንኳ ትንሽ ሙቀት ከሆነ ይቀልጣል። ቅቤ ከመጠጣቱ የተነሳ ያምራል። እና አቀራረቡ ምንድነው? በቅቤ ቅል፣ አሰራሩ በሸክላ። እዩት እንግዲህ ምን ያህል እንደሚያምር ማለት ነው። እና እንደገና በማንኪያ ተደርጎ ደግሞ ፉት እየተደረገ ቀለጥ አድርጎ ቅቤው ሲበላ በጣም ነው የሚጥመው፣ በጣም ነው ደስ የሚለው። ተመልካቾች እንግዲህ ሞክሩ። እኔ የዛሬውን የቡነ ቀልአ አሰራር ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።